እንዳልኩት ሰባት ቀን እንጀራ ሳልበላ ቆያለሁ ብዬ ነበር የሚገርመው ግን አልቻልኩ ሰላም ያንደርት ቤት ሰዎች እንዴት ናችሁ ደህና ናችሁ አላችሁ ሰሞኑን ያው ስራዎች አሉ በዛ ያሉ ስራዎች ከ ኦዳ ዋርድ ጋር በተያያዘ ቢቴም ከሚሰራቸው ስራዎች መካከል በጣም ትልቅ ኦዳ ዋርድ ነውና እሱ እየቀረበ ስለሆነ በጣም ብዙ ስራ ነው ያለው እና ዛሬ ከቢሮ ነው ማወራችሁ እንደተለመደው ዛሬ ሳምንቴ ስለነበረ ኪሎ ቼክ አድርጌያለሁ እንዳልኩት ሰባት ቀን እንጀራ ሳልበላ ቆያለሁ ብዬ ነበር እንደርሞ ግን አልቻልኩም ለአምስት ቀን ነው እንጀራ ሳልበላ በፍሩት ብቻ የቆየሁት እና ተመዘንኩኝ ውጤቱን ተመልከቱ እና ሰላም ባለፈው ኮንትራት አልኩ አምስት ቀን ሰርቷል አይ ፍሩት ዳይት ሰርቷል ጓደኞች 5 ኪሎ ምናምን ሁላ ቀንሷል በውሃ ግን ማማ thank you for that wow መጨረስ ያቀተኛል በመሃል ደሞ በቀን 3 4 ሚቲንግ አለ ምናምን አቀተኝ አይደለ ደህና ነህ ታዲያ ቢዲ ሳምንቱን ገላም ሳምንቱ በጣም ለኔ ከባድ ነበር
አንዳንዴ ቃላት መጨረስ እስኪያቀተኝ ድረስ አቅም ያንሰኝ ነበር ፍሩት ምየበለው ማለት ነው ያው ገደብ ምናምን አላርኩበትም ያገኘሁትን ፍሩት በራበኝ ጊዜ ወይንም በተሰማኝ የራብ ስሜት በተሰማኝ ጊዜ ሁሉ ነበር ስበላይ ነበርው ግን ሰውነቴ በቂ ሆኖ አላገኘውምና በጣም ድካም ይሰማኝ ነበር እና ማውራት ደክሞኝ ነበር በጣም ብዙ ስብሰባዎች ምናምን ነበሩና ማውራት እየደከመኝ ነበር ግን ለእንግዲህ ለውጤት ሆኗል ማለት ነው ለውጤት ሆኗል በጣም ደስ ብሎኛል በዚህ ሳምንት ምን ላርግ የሚለውን አንደኛ ደስታዬን ላካፍላቸው የቴሌግራም ግሩፕ ጓደኞቼ ሁለተኛ ደግሞ ያማክሩኝ እስቲ በዚህ ሳምንት ምን ይሻለኛል የሚለውን ከነሱ ጋር ላውራና እንወስናለን ማለት ነው ሰላም እንዴት ናችሁ ደህና ናችሁ ጓደኞቼ ዛሬ እኮ ሳምንት ሆነኝ ለነገሩ ሳምንቱ ሙሉ በእውነቱ ፍሩት መብላት አልቻልኩም አምስት ቀን ነው ፍሩት ዳይቱን ያደረግኩት እና ምን እንደተፈጠረ ታውቃላችሁ ዛሬ ተመዘንኩ ስንት ዮንኪ ይመስላችኋል ባለፈው 106 ነበርኩ ሰስፔንስ ላርጋችሁ ልንገራችሁ ሰስፔንስ ላርጋችሁ በነገራችን ላይ በቻሌንጅ ውስጥ ራሱ ቻሌንጅ ጀምረናል ገሚሱ የውሃ ቻሌንጅ ያደረገ ነው ውሃ ብቻ መጠጣት ለአምስት ቀን ለሰባት ቀን የሚያደርጉ አሉ በጣም ብዙ ለውጥ ነው ያዩት እነሱ 4 ኪሎ 5 ኪሎ ምናምን ነው ለውጣቸው እኔ ግን ያው ስራ አሁን ኦዳ ዋርድ ስለቀረበ በጣም ስራ አለብኝና ፍሩት ዳይት ያደረኩኝ እንትን ራሱ በአንድ ቃል መጨረስ ያቃተኝ እየተቆራረጥኩ ነበር ያልኩ በቀኑ ለሶስት ሚቲንጎች ነበሩኝና ከባድ ነበር ግን ቀደም ስመዘን አይታችኋል ለውጣለው በደንብ 2 ኪሎ ማለት በሳምንት በጣም ትልቅ ነው ኮመንቶች እያየው ነበር መጀመሪያ ላይ በጣም ብዙ ቀን ይሻለው አው ከዛ በኋላ ግን እንደምታቆት ይሄ ወደ ፋቱ ሲሄድ መቀነሱ እንዲ እንደቀልድ አይወርድምና ትንሽ ያንገጫገጨኝ ነበር አንድ አንድ ኪሎ ከዛ ደግሞ ጭራሽ 4 ግራም ባለፈው ሳምንት የጨመርኩትን አይታችኋል ቤቲ በሻቱዬ እንደምን ነሽ ብላለች እንዴት አደርሽ በሽ ሰላም ነው አላኛ ጣፋሽ በቃ ቤቱን ክፍት አድርገሽው ትሄጃለሽ እኛ ገብተን እንጫጫለን ወቀፋ ልጠንቁል ገምት ልጠንቁል ገምት 2 ኪሎ ቀንሽ ይመስለኛል አገኘችው አገኘችው 3 ኪሎ እየገመቱ ነው ንገሪን በጣም ጠፍተሻል ምናምን በሰልፍ ጠነቆልሽ ነው የሚባለው 2 ኪሎ ነው የቀነስኩት ምን ነገር ኋላ አለ ልክ በሽዬ ደህና አደራችሁ እዚህ ያላችሁ ግሩፖች እስቲ ስንት ሆንሽ እኔም አሁንም መዘናለሁ በሽዬ ስንት ሆንሽ እባክሽ ንገሪን እንዴት ነሽ ደህና ነሽ ወይ አዎ 111 106 ዛሬስ ስንት ንገሪን 104 ማርቲ 104 ሆኛለሁ አቤት ይሄ ከመቶ ቤት መቼ ነው የምንወጣው 104 ነገርኳቸው ኮንግራ እየተባልኩ ነው እና ምን እንደማረግ አላቅም ቆይ እስቲ አሁን 104 ሆኛለሁ ስራ እየበዛብኝ እንደሆነ ነግሬያቸዋለሁ በጣም ብዙ ስራ አለብኝና ምን ላርግ አብሮ የሚሄድ ነገር ተመልሼ ወደ ኦማድ ከገባው እኔ አላቅም ያስኬዳል ከስራ ጋር የሚሄድ ዳይት ምንድን ነው ትናንትና አንድ ዶክተር ሲናገር እየሰማው ነበር በሺ አንቺ እየሰጠሽው በሰባት ቀን የሚለው ላስቴት እየሰጠ ነበረ አሁን እንደዛ ነው የሚሆነው እና በአንድ ጊዜ መጀመሪያው የመጀመሪያው ብዙ ይሆንና ከዛ በኋላ ቀስ በቀስ በአንድ ወር በሁለት ወር ምናምን በጣም ብዙ ነገር ይስተካከላል ሁለት ወር ሶስት ወር ደግሞ የበለጠ ጥሩ እንደሚሆን ተስፋ አደርጋለሁ መቶ ሳይሆን 90-80 እያልን ነው የምናወራው የሚሆነው ማርቲ በዚህ ሳምንት ምን ላርግ የእንቁላል ዳይቱ እንችላለን ምን ላድርግ እንቁላል ነው ገዝተሽ ምን መጪው በሙዝ ፋንታ በነገራችን ላይ ናርዲ እንትኑን በርትቼ እንድቀጥል ሙዝ ገዝታልኝ
መታለች ያቻትና አሳያችሁ እንጂ ዳርዶስ በፍሪ እና ሩብ ኪሎ መሸጥ እንደሚቻል አላቀም ነበር ዘንድሮም ሩብ ይሸጣል አመሰግናለሁ ወድሻለሁ በጣም እናንተም ባዶ እጃችሁን ዘው ዘው ይያራችሁ አትምጡ ሙሳይዘና ከእናንተ ጋር በልቼ እኮ ነው ወፈርኩት ባለፈው 4 ኪሎ 4 ግራም ይቀን እየጨመርኩት አልበር ተብሎ ታሽ ተደራራሚ የስራ ጫና አለ ስለዚህ በሳምንት ቀለል ያለ ነገር እንድትመገቢ በቀን አንዴ ቢለው እንድትመገቢ ደስ ይለኛል በቀን አንዴ ሲሆን አለመጥገብ አትክልቶቹን ብዙ ጨምራሽ ግን ጀራ በተለይ አንዴ ከስትረስ ስራው በራሱ ስትረስ አለውና ከሱ እስከምትወጪ ምንም ችግር የለውም በቀን አንዴ አርገሽ ቀለል ያለ ነገሮች እንቁላሉ ራሱ ይከብድሻል አሁን ካለው ነገር እንደገና ጥሩ ለማሰብ መመገብ የግድ ነው ነመድሽ እንደዛ አድርጊ በቀና አንዴ ግን ቀለል ያለ ነገር ልክ ብለሻል ማርቲ ስለዚህ እንደዛ አላርክ በዚህ ሳምንት በቀለል ባለ መልኩ ወደ ኦማድ ለመለስ ማለት ነው ቆንጆ እናንተ ባት ኖሩልኝ ማን ያግዘኝ ይደግፈኝ ነበር ወዳችኋለሁ በጣም ገና እንግዲህ ቀኑ ሙሉ ሲመክሩኝ ነው ሙሉት ሶሙሉን ማሳየት ከባድ ነው ስለዚህ በዚህ ሳምንት ከስራ ጋር በሚሄድ መልኩ ወደ ኦማድ መለስና ግን ማርታ እንዳለችው ጓደኛዬ ማርታ እንዳለችው እንትኑ ይቀርቶ ይሄ ጥግብ ብሎ መብላቱ ይቀርና በተወሰነ መልኩ ብቻ ጥግብ ብሎ መብላቱን አቆምና በተወሰነ መልኩ እየቀረ ወጣተቶ ወደ ስራዬን በአግባቡ ለመስራት እንዲረዳኝ ሆናለው ማለት ነው ስለዚህ በጣም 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 ደስ ብሎኛል ኔክስት ዊክ ደግሞ በተመሳሳይ ምን ላይ ደረስን ምንድነው እናደርገው የሚለውን እምና ይሆናል እናንተም በእያላችሁበት የቴሌግራም ቻናሉን የተቀላቀላችሁም ያልተቀላቀላችሁም ራሳችሁን ጠብቁ የምትመገቡትን ተጠንቀቁ እንቅስቃሴ አድርጉ ውሃ መጠጣታችሁን አትርሱ እኔ ውሃዬን መጠጣቴን ቀጥላለሁ እናንተም በያላችሁበት አሪፍ ሳምንት ይሆንላችሁ ቻው